እኔ ሶስቴ ከዛም በላይ አፖርት አድርገኝ ነበር ሲወርድ ነበር ማለት ነው ደብረዘይ ባለበት ቸርች ነበር ሄድ ነው ከባለቤቴ ጋር አንድ ደቂቃ ወደፊት አያልፍም አንድ ሳምንት ወደፊት አያልፍም አንድ ወር ወደፊት አያልፍም የዛሬ አመት አሜን እዚህ ይዛችሁ አሜን ያዛችሁ ቴክ ዩ ጂሰስ 3 ወር ላይ መስከረነት አለሽ 3 ወር ላይ መተሽ ተመስከረያለሽ 3 ወር አልፎ አራተኛ ወር ሪሊዝ 1 ዊክ አንድ ሳምንት ነው የቀረኝ ማለት ነው ከዛ 6 ወር ላይ መተሽ ተመስከረያለሽ አሜን 3 ወር መስከረያ ሆነ 6ኛ ወር ነው ከዛ 9 ወር ላይ መተሽ ተመስከረያለሽ አሜን እግዚአብሔር እንግዲህ መጨረሻው ሰዓት ደርሶ 9ኛ ወር ይደርሶ መጥቻለሁ የእግዚአብሔር ሰው ሙላችሁም ስትከታተሉን የነበራችሁ ነበራችሁ ለአራተኛ ጊዜ ነው ማለት ነው አሁን ይሄ ያወልጄ ነው ፍሬውን ይዤ ማለት ነው በማህፀን ሳለ ነበር የምትከታተሉኝ የሶስት ወር ሳለ ስድስት ወር ሳለ 9 ወር ሳለ መስከረ ያለው አሁን ደግሞ ይሄ በአካል እግዚአብሔር ቆንጆ ልጅ ሰጥቶኛል ማለት ነው እግዚአብሔር አምላክ በኢየሱስ ክርስቶስ ስም ብላቴና ለዚህ ክብር ለዩአለሁ አሜን ቀባሁት አሜን ብላቴናው ከዚህ ቀን ጀምሮ የተዋበ ነውና አሜን ኦ ስሙ ዳዊት ይባል አሜን ዳዊት ነው ስሙ በኢየሱስ ስም ያ ሁሉ ነገር አልፎ ዛሬ ስቄ ማለክስባቸው እግዚአብሔር አልፎ ተየሳኩ ነው ማለት ነው የእግዚአብሔር ስም የተባረከ ይሁን በእውነት በቃ እንደ ተናገረው ሆነ በቃ እንደኔ ያላችሁት ኖራላችሁ እዚህ ጋር በእውነት ነው ምላችሁ ይቻላል የማይቻል ነገር የለም ስሜ ሰላም ይባላል የመጣሁት ከሀያት አካባቢ ነው እንግዲህ የምታቁኝ ትኖራላችሁ ለአራተኛ ጊዜ ነው መሰክረው ማለት ነው እግዚአብሔር ስም የተባረከ ይሁን እግዚአብሔር ለኛ መልካምን ስላደረገ እኔ በራሴ እኔ ብቻዬን ልንበርክክ እግዚአብሔር ተባረከ ሃሌሉያ እግዚአብሔር ስላደረገልኝ ነገር ከፍለው ነገር ስለሌለ ለእግዚአብሔር እንበረከካለው እልታይንም አቀርባለሁ ሃሌሉያ ቀልድ አይደለም ይሄ ቀን የደረስንበት የእግዚአብሔር ሰው ሙላችሁም ስትከታተሉን የነበራችሁ ነበራችሁ ለአራተኛ ጊዜ ነው ማለት ነው አሁን ይሄ ያወልጄ ነው ፍሬውን ይዤ ማለት ነው በማህፀን ሳለ ነበር የምትከታተሉኝ የሶስት ወር ሳለ የስድስት ወር ሳለ የዘጠኝ ወር ሳለ መስከረ ያለው አሁን ደግሞ ይሄ በአካል እግዚአብሔር ቆንጆ ልጅ ሰጥቶኛል ማለት ነው ሃሌሉያ እግዚአብሔር ስም የተባረከ ይሁን አሜን ያ ሁሉ ነገር አልፎ ዛሬ ስቄ ማለክስባቸው ግዚያቶች አልፎ እየሳኩ ነው ማለት ነው እንደኔ ያላችሁት ኖራላችሁ እዚህ ጋር በእውነት ነው ምላችሁ ይቻላል የማይቻል ነገር የለም ሁሉም ይቻላል እኔ ሶስቴ ከዛም በላይ አፖርት አድርገኝ ነበር ሲወርድ ነበር ማለት ነው ደብረዘይ ባለበት ቸርች ነበር ሄድ ነው ከባለቤቴ ጋር እንዳጋጣሚ በቲቪ ነው ያየሁት አንድ እህት ነበረች የባለቤቷ የባለቤቷ የወንድም ሚስት ነው በ150 ሺህ ብር ያሰራችባትና እሱን አይቼ ለአራት አመት አልወለድኩኝም ብላ እዚ እግዚአብሔር ሰው እንትን ሲሉ በስክሪን አየው ማለት ነው በቲቪ እኔም መሄድ አለብኝ ብዬ ነገርኩት ሄድ እንደ ሄደ ለሁለት ሴቶች ነው ቃል የመጣልን እግዚአብሔር ስም የተባረከ ይሁን በእውነት በቃ እንደ ተናገረው ሆነ በቃ ወደ ኋላ አይልም ወደፊት አይልም ሃሌሉያ ለሚቀጥለው አመት ወልድሽ ትመጫለሽ ያንቺ ምስክርነት ለየት ይላል አራቴ ነው ትመሰክሪያለሽ ተባልኩ 3 ወር ላይ መተሽ ትመሰክሪያለሽ ከዛ 6 ወር ላይ መተሽ ትመሰክሪያለሽ ከዛ 9 ወር ላይ መተሽ ትመሰክሪያለሽ ከዛ ልጅ ይዘሽ መተሽ ትመሰክሪያለሽ አሜን አራት ጊዜ ነው ይሄው እግዚአብሔር አቁመው እናንተ ፊት እኔን እንድንቅና ተአምር አድርጎልኛል እግዚአብሔር ስም የተባረከ ይሁን
እልልታ ያላችሁ ጭብጨባ ያላችሁ ለጌታ ከዚህ በላይ እልልታ ጭብጨባ የእግዚአብሔር መንፈስ ጭንገፋውን ሰብር ያለው አለ ጭንገፋ ከላያችሁ ላይ ተሰበረ እግዚአብሔር አምላክ የዛሬ አመት አላት ይሄው በአመቱ ልጅዛ መጣች ከዛ በፊት ግን አራት ጊዜ መተሽ እንድትመስክሪ አለ እግዚአብሔር መንፈስ ሶስተኛ ወር ላይ መስክሪ ስድስተኛ ወር ላይ መስክሪ ዘጠነኛ ወር ላይ መስክሪ ስትወልጂ መስክሪ አለች ሶስት ጨርሳ አሁን አራተኛው ላይ ያለችው እስቲ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር እልልታ ጭብጨባ ሃሌሉያ ኢየሱስ ክርስቶስ ይባረክ አሜን እግዚአብሔር አምላክ አስደናቂ ተአምራት ወገኖቼ በፍጹም ሰው ያሰበውን እንዲሆንለት የሚያደርገው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ብዙ ሰዎች ተመሳሳይ ጥያቄ ያላቸው በጣም ብዙ ሺ ሰዎች እዚህ መጥተው እግዚአብሔር አምላክ ጭንገፋን ሰብሮላቸው የማጸን ፍሬ ሰጥቷቸው እግዚአብሔር አምላክ ልጆችን አሳቅፏቸው የመሰከሩ ብዙዎች ናቸው ጌታችን እንደገና ከብዙዎች ውስጥ አንዷ ነች እግዚአብሔር አምላክ ይሄን ተአምራት በአይኖቻችሁ ያሳያችሁ ዛሬ የራሳችሁን ተአምራት ይዛችሁ ትሄዳላችሁ አሜን ካላችሁ ጮክ በሉና እልልታ ጭብጨባ የሰጣችሁ አሜን በሉ ሚራክል ኢዝ ሪል ተአምራቶች እውነት ናቸው እግዚአብሔር ዛሬም ተአምራት ያደርጋል እስቲ አንድ ሰው ይሄ ከገባው ጮክ ብሎ ተአምራቶች እውነት ናቸው ይበል እስቲ ደግና ደግማችሁ ተናገሩ ድገሙና ተናገሩ እውነት ናቸው እግዚአብሔር አምላክ ስሙ ይባረክ እግዚአብሔር ቃል ሲናገር እግዚአብሔር የተአምራት አምላክ ነው እኛ ደግሞ እናመልከው እርሱን የተአምራት አምላክ እግዚአብሔርን ነው በርግጥ እግዚአብሔር የተአምራት አምላክ ነው ብላችሁ ምታምኑ ተአምራት ይሆንላችኋል ለህቴ እንደሆነላት እንዲሆንላችኋል ሁላችሁም ተነስተታችሁ ቆማችሁ እስቲ አንዴ እልልታ ጭብጨባ አስጡ ለእግዚአብሔር ክብር ለተአምራት አምላክ እልልታ ጭብጨባ ተፈጸመ ሃሌሉያ ተፈጸመ እግዚአብሔር አምላክ ስሙ የተባረከ ይሁን እልልታችሁ ወደ ሰማይ ገባ እግዚአብሔር ይባረክ አባት አባትየው ምን ይላል ከአባቱ እንስማ ይሄንን እድል ስላገኘን እግዚአብሔር ክብሩ ይውሰድ አብዛኛው ነገር ባለቤቴ ሰላም ብለዋለች እንግዲህ ይሄንን ስንመጣ ደብረዘይት ነው የመጣ ነው የመጀመሪያ ቀንና እኔ የጭንገፋው ብቻ አይደለም ወይም ከዘር ጋር የተያዘ አይደለም ሌላም የኢኮኖሚካልም ራስዎች ያሉ ፈተናዎች ነበሩብንና ዋናው ያስመጣን ግን እሷ በሰማችሁ እንዳለብን ብላ ነው የመጣ ነው እና እዛ ኮንፈረንስ ላይ እኔ እንግዲህ ሞቅ ባለ ዝማሬ በሚደረግበት ሚተኛ ሰው እኔ አይቼ ሰምቼ አላቅም እኔ ግን ተኝቻለሁ ለምን እንደተኛውም አላቅም መልእክት ደርሷት ቀናስል ስቴጅ ላይ ነች ከዛ በኋላ እሷ መድረክ ላይ ቆማ ስትናገር ባለቤቴ ማለ ስትል እኔም ከተኛው በተቀስቅሽ ነው ወደ መድረክ የመጣውና በዛ ቅጽበት ውስጥ ሲጸለይልኝ እኔም የእግዚአብሔር መንፈስ ውስጥ የነካኝ አብዛኛው ነገሮቻችን ሁሉ ተስተካከሉ እንግዲህ የነበረብን ከርስ ብዙ ነው በአንድ ቤተሰብ ውስጥ ጎጆ ከተቀለሰና ከተመሰረተ ያለ ዘር ፈታኝ ነው የሚሆነው እና እነዛ ፈተናዎች አስቸጋሪዎች ነበሩ እዚህ ቸርች መጥተን የእግዚአብሔር ሰው ጸልዮልን እንደቃሉ ሳምንትም አይጨምርም ቀንም አይጨምርም ዛሬውም ተከናወነ የተባለው እንደቃሉ ነው የሰመረልን እግዚአብሔር ይመስገን እኛም እድለኞች ነን ይሄንን ተአምራት አይተን እዚህ ቦታ ላይ ቆመን መመስከር በመቻላችን ስለዚህ ይህ እውነተኛ ስፍራና የተባረከ የእግዚአብሔር ቤት ማደሪያ ቤት ነው እንደኛ አይነት ያልተፈታ እንቆቅልሽ ያለባችሁ ወገኖች ኑና እዚህ
ማንኛውንም ቋጠሮ እንዲፈታ ለኛ እግዚአብሔር እንደረዳን ሁሉ እንዳንተም እግዚአብሔር እንዲረዳችሁ እዚ ስፍራ ላይ ተገኙ ነው ማለት እንፈልገው የጌታ ስም የተባረከ ይሁን እልልታችሁን አብዝታችሁ እንደገና ጨምሩ እግዚአብሔር አምላክ ስሙ የተባረከ ይሁን በልልታ በጭብጨባ ከዚህ በላይ እግዚአብሔር ይባረክ አንድ ሰው እውነት ሲናገር ከተባለው በላይ ነው መናገር የሚችለው እውነት እውነት ነውና የጌታችን ቃልም እውነት ነው እውነት እውነት ላጫውለ ብሎ ነው ሲያስተምረን ቅዱስ ቃሉ ምናቀው ስለዚህ የእግዚአብሔር ስም የተባረከ ይሁን እንግዲህ ይሄንን ብላቴና የእግዚአብሔር ቃል በቃሉ መሰረት ተፈጽሞ ይዘን መተናል እንግዲህ ስምም እዚህ እንዲጸድቅልን ነው የምንፈልገው ለዚህ ቸርችም እናስረክባለን በዚህ መንፈስ ነው የመጣነው እስኪ ለእግዚአብሔር እልልታና ጭብጨባ አቅርቡልን የእግዚአብሔር ሃሌሉያ ደግማችሁ ጨምሩላለሁ ለእግዚአብሔር ለአምላካችን እግዚአብሔር ይባረክ ምስክርነቶች ለእግዚአብሔር ናቸው እንግዲህ አንዳንድ ጊዜ ፎጣ ያዘችም እንዳይመስል እስቲ ወደ ህዝቡ ዞር ታረግና ኦ ለጌታ ለኢየሱስ ክብር እልልታ እልልታ ጭብጨባ ያድናል ኢየሱስ የሚገርም ብላቴና እልልታ ጨምሩ ከዚህ በላይ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር ይችላል አሜን ስንት ሰዎች አላችሁ እግዚአብሔር አምላክ ልክ እንደ እህታችን ጭንገፋ ይስበር ታምራት ይስጥ የምትሉ ሰዎች አሉ እዚ እግዚአብሔርን በልጅ ታመናችሁ እስቲ ሶስት ሰው ቁሙ እስቲ ሶስት እህቶች ልጅ የምትፈልጉ ሲሪየስሊ ስንት አመት ተጠብቅሽ አንቺ ኦኬ እዚ ጋር ማለት ስንት አመት ተጠብቅሽ አንቺ 15 አመት ልጅ 15 አመት 15 አመት አንቺ ስህቴ እዛ ያለሽ አው እጅሽን ያነሳሽው ስንት አመት ተጠብቅሽ 5 አመት ሶስታችሁም ነው ሄዱና እንኳን ደስ አለሽ በሏት ይጋባል ታምራት አሜን እንኳን ደስ አለሽ በሏት ሶስታችሁ ስትጨብጧት የራሳችሁን ይዛችሁ ትመጣላችሁ የዛሬ አመት ኢየሱስ የተባረከ ይሁን ታምራት ነው የሚሆነው አሜን አሜን እንኳን ደስ አላችሁ እየተባላችሁ ነው በኢየሱስ ስም የራሳችሁን የዛሬ አመት ይዛችሁ ትመጣላችሁ እግዚአብሔር ይባርካችሁ ተባረኩ ሃሌሉያ አሜን አሜን እግዚአብሔር አምላክ ይባርካችሁ እጆቻችሁን ዘርጉና ቅዱሳን ዘመናችሁ የተባረከ ይሁን በሏቸው ከዚህ በኋላ በሉ እግዚአብሔር አምላክ ተአምራቱ እየጨመረ ይሄዳል አሜን አሜን እግዚአብሔር ይባርካችሁ ወንድሞች ያጨበጨባችሁ ሄዱ በኋላ ጠራችሁና በአኖይንቲንግ ኦይል ጸልዬ የብላቴናውን ስም ነግራችኋለሁ ተባረኩ እግዚአብሔር ይባርካችሁ ሁላችንም ያጨበጨበንን ወደ መቀመጫቸው እንልካችኋለሁ ሃሌሉያ ዘመናችሁ ይባረክ ከእግዚአብሔር የተገኘውን ብላቴና የተናገርኩትን አረጋለሁ አኖይንቲንግ ኦይል የያዙ ወንድሞችን ወደዚህ ጠራለሁ ይሄን ብላቴና ባርካለሁ እግዚአብሔር ይባረክ አሜን ሃሌሉያ ክብር ለኢየሱስ ይሁን ደንቅ ነው ጌታ ቅዱሳን እጆቻችሁን ዘርጉ this is a special gift ይሄ በጣም የተወደደ ምርጥ ስጦታ ነው እግዚአብሔር ለዛውም እንደዚህ ባለ ሁኔታ ውስጥ ቀንበር ሰብሮ በዚህ መልኩ ብላቴኖችን ለቤተሰብ ሲሰጥ ትልቅ በረከት ነው እጆቻችሁን ዘርጉ በናዝሬቱ ጌታ በኢየሱስ ስም ለእግዚአብሔር መንግስት ለየሁቴን ብላቴና አሜን ይሄ ብላቴና በዘመኑ እግዚአብሔር አምላኩን የሚያመልክ ይሆናል አሜን በዘመኑ እግዚአብሔርን የሚያገለግል ይሆናል አሜን በዚህ ብላቴና ምክንያት ቤታችሁ ላይ ምንም አይነት ክሳት ምንም አይነት ጭንገፋ አታዩ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ብላቴና ለዚህ ክብር ለየዋለሁ አሜን ቀባሁት አሜን ብላቴናው ከዚህ ቀን ጀምሮ የተዋበ ነውና አሜን ኦ ስሙ ዳዊት ይባል አሜን ዳዊት ነው ስሙ በኢየሱስ ስም እግዚአብሔር አምላክ ስሙ ይባረክ ሃሌሉያ ጌታችን ሰላማዊት ልጅሽ ዳዊትን ተቀበይ አሜን ቀፊው ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር አምላክ ይባረክ ደስ ይላችሁ ይዱ ተባረኩ
እልልታ ለጌታ ጭብጨባ ለጌታ ስጡ። እቴ አንቺን የእግዚአብሔር መንፈስ የጠራው ለአንድ ብሌሲንግ ለአንድ ትልቅ በረከት ነው። አሜን። መውለዳችን ነግሮሻል። ማህፀንሽ ላይ ተመርምረሽ ልጅ የተባለ ነገር የለሽም። ቀድም አልትራሳውንድ የተነሳች ብዬ ያልኩት መልእክት ያንቺ ነው። አንቺ ስንት አመት ሆነሽ ካገባሽ? አመት ከሶስት ወር። እሺ እና ምን ሆነ? ማለት የኔ እንደሱ አይደለም። እሺ አልትራሳውንድ ተነስቼ ሽንት ላይ ፖዚቲቭ ነው የሚለው አልትራሳውንድ ላይ ደግሞ የለም። ደ ምን አይነት ነገር ሽንት ላይ ፕሬግናንሲ አለ ይላል? አለ ይላል። አልትራሳውንድ ሲነሳ ባዶ ነው። አዎ ውስጡ ባዶ ነው የለም አሉ። ግን ልጅ በጣም ፈልጋል። ግን ልጅ ትፈልጋለሽ? በጣም። ከየት አገር ነው የመጣሽ? ከአዲስ አበባ። አንድ ደቂቃ ወደፊት አያልፍም። አንድ ሳምንት ወደፊት አያልፍም። አንድ ወር ወደፊት አያልፍም። እኔ ማየት የምፈልገው ሁለታችሁንም የዛሬ አመት እዚህ ጋር ቆማችሁ አሜን እንደዚህ ይዛችሁ ነው። አሜን ይሁን። አሜን። ኦኬ ቫሚኔ ክላቭራኑሻ ክሌፕራዲያማስ። እሺ ቀደም እዛ ጋር በጣም ሳይንቀጠቀጠኝ ነበር። በጣም ራሴን በጣም ይዘን ከትላንት ጀምሮ። እሺ ይሄን ውጪ ድረስ ይጃለው ጄ ታምሜ ታይቻለሁ ስለላ አለ። እሺ ማሳይ ይችላልው ግን ቀድም ይሄ በጣም ተንቀጥቅጫለሁ ወይ ቁጭ ብዬ እዛ በፊት መጣ እንደው ተነሻለች። እሺ ከዛ በኋላ ጠፍ አሁን አያመኝ ወይ ሄዶ ይሆናል ካለ ደም እንፈትሽዋለሁ። አሜን። ታንክ ዩ ጂሰስ። አሜን። ቀድም ነው ሄዶ ችግሩ አንቺ ባለቤት ያልኩት አስቸግሩ። ኦ ባለቤቷ ና ጆሲና። ኦ ኦ ስንት ጊዜ ሆናችሁ ከተጋባችሁ? አንድ አመት ከሶስት በቀፋት ሚስተር። ታንክ ዩ ጂሰስ። ና ና ና እዚህ ጋር ወለታችሁ ተቃቀፉ። ነው በቀፋት ሚስተር አልኩ። ሙና ቪሳክሊ ፕራዲያም ያዛቸው። ታንክ ዩ ጂሰስ። አሜን አሜን አሜን። ዛሬ አመት ጆሲ እንኳን ደስ አለ። የዛሬ አመት አሁን መሳል እንችላለን። አንተንም ይመስል ነው መጀመሪያ ወይስ እሷንም ይመስል? እሷንም ይመስል። ኦኬ በቃ ይምሰል። የዛሬ አመት መጣችሁ ተመሰክራላችሁ። በኢየሱስ ክርስቶስም እግዚአብሔር ልጅ ይሰጣችኋል። አሜን። ገና ከበር ስገባም ኢንተርቪው ተጠይቄ እሺ ለማለት በናይል ሳት ነበር ምናየው። አሁን ኢትዮ ሳት መጣ። አሁን ኢትዮ ሳት ሆነ። እንዳጋጣሚ ደግሞ ስንቀያየው ጠፍቶብን ነበር። በናይል ሳት ነው በኢትዮ ሳት ነው አገኛችሁት። እና ደስ አላችሁ? ደስ ብሎናል። ሰሙንም ሙሉ ደግሞ እሷ ስትጸልይ ነበር ቴሌቪዥን ላይ ያደረገች። የዛሬ ሳምንት ነው ቻናሉን ራሱ ሰርች አድርገን ያገኘ ነውና ኦኬ። የመጣ ነው እግዚአብሔር አንድ ነገር በህይወታችን ላይ ይዘን እንመለሳለን ብለን ነው የመጣ ነው። ስለዚህ ይዛችኋል? አዎ። አሜን አሜን አሜን። ያዙ በቃ። አሜን። እንደዚህ ስላለ እንደዚህም ሰላምታል ሆኗ። አሜን። ጭንገፋ ሁሉ ሲሰበር እሱም አብሮ ነው የሚሰበረው። እናንተ ማመን ብቻ ነው። ጌታ ይባረክ። 3 ወር ላይ መተሽ ተመሰክራለሽ። ከዛ 6 ወር ላይ መተሽ ተመሰክራለሽ። ከዛ 9 ወር ላይ መተሽ ተመሰክራለሽ። ከዛ ልጅ ይዘሽ መተሽ ተመሰክራለሽ። ስንት ምስክርነት ማለት ነው። በቃ ጉባኤው እኛ ነን የምንከታተለው ከዶክተር ጋር። ለመጣውት ከዚህ ከአዲስ አበባ ነው የተደረገልኝ ነገር። ጭንገፋ ነበር የሚያስቸግረኝ ሁለት ጊዜ ማለት ነው። ከዛ የእግዚአብሔር ሰው ጭንገፋ የሚያስቸግራችሁ የሕክምና ውጤት ያዛችሁ ወደዚህ ነው ሲ በዛን ታይም ነበር ተነስቼ ውጤት ሳልይዝ የወጣሁት ማለት ነው። በመውጣበት ሰዓት ይዘሻል ፔፐሩን ሲለኝ አላስኩኝም፣ ግን ቤት ነው ያለው። ሁለት ጊዜ አፖርት አድርጎኛል። አንድ ጊዜ ኖርማል አንድ ነው የወጣው፣ ሁለተኛው ጊዜ ግን መንታ ነበር የወረደው ማለት ነው። ከዛ ልጅ መውለድ ትፈልጋለሽ አለኝ። አዎ በጣም ሲለኝ አዎ በጣም ፈልጋለሁ። ከዛ ጸለይልኝ ማለት ነው። ሶስቴ ነው ምስንትን ምስክርነት ምሰጪው ታዋልኩ። ሶስት አራት ጊዜ ማለት ነው ይቅርታ፣ አራቴ ነው ምስክርነት ሻለኝ። እግዚአብሔር ሰው አሜን ብዬ ተቀብዬ ሄድኩኝ ማለት ነው። ከዛ ማለት በ3 ወር በ6 ወር
بزنجورنا ولدش نبرة مسكرنتشن مسجوا يتوالكوت. سوستور لي متشت مسكرالش. كذا سدستور لي متشت مسكرالش. آمين. كذا زت أنجور لي متشت مسكرالش. آمين. كذا لجيزش متشت مسكرالش. آمين. سنت مسكرنت مالنو؟ بزاو عنده سوال قال عنده وقتا. وده بيت عمل خير كون سألناس. ولا تورك زي زي درسنا نبرة أبورت مادر جيني نبرة. سوست وير ألفو. أراتني أوري ليز وان ويك أن سامنتني كريم مالتنا. إخبار سميتا بارك أيه. واو. نا بزن ساعات دوكمنتشن أم كتابي سلنا برا على سكتم. جناون جوالله. من دنا ميلو ريزالتو. شنت مرمر بريغنسي بوزيتيف نميلو مالتنا. أنتنو دعمو. أرتراساوند جي سنسا يلا. أبورتون على نبرة تبالكوت. إنا كذي بوا لسوس كذي أنا سيد أبورت كارا رجعت مولت عاد تشيلم يا ميل أنت نو سلقة با بيت أمنا برم بتشنقة إنا الناتو يسون نات السو بيت أمي تكاد تكون برم بلج مالسنا جناون يا هلا تور نبرة تين قفا بيت أمي تكرين جنا برم هلا تور ألفة سوستم ألفة عرات ليز ليش أرس مالنا عرات وان بي أنس هم تنكرين زافيري مسكن هي نيت هذا الرجال لاني ولكن يوم سكرنتي دغمو ازاو مالتنا زاو church in dagabo يني نجري تفتح ميزاو نكالا عمين يالو اجين يامين ابر هينن ترك دراسي جي لك منارجال كاسوس ماتوشي بلين يوتوت امتن يبالان يال وستو باتامن برمي بلين يزنك انا مسكرالو برغت ووتوسي بان جن از كاون منم ايسامين يزنك انا من دنيونو يتسألني بنا بربسات كومن إني ما كوما قاتي الزادة برزيت مالتنا بقاك بيج إنك اللاتيس كغريج أما يوست مولو يموكو ها بقا بقا وحانا بريون كوت كوتشال كون كذا هاقل قاي ما دون شالاك مبتا تنسو تلالتي مالت مال مال يقباتش تاسن السالج إني قم من نسا تلالتشالكو بالا بيتيات أقابينا برا آره يام بمينو لالو منم تكري لهم سألي لنيا كوتش بيه مسألي جمركو كذا تسألو توالكو كومن بزاو مزمور تجمره مزمور سيتجمر لام لكوت أنا ساون ديسا بق أمينم يلا تفوزكم على تنا. إنكدي أسبوت لك من ناتو كي جالو ويا تشالو مز أفعل تشلو منم. نسمع يلا ندي سكريبت ويجي سيف كاني جينو وزيجانة بيسمع. بيت أمنا برا إيش أمك كين كتني أو بيت تواصل نسا وياك فعلو لا توصل نسات ويم كسبيين ونجي مازور على تشلو. هي جينو زيجا هي مالتنا. إيشي ناتي بقى؟ كذيش كإيشي ناتي متعمين بارت؟ زيوش تنا ميت أزت زين، ميت أزت زين ينا برا. كنا مولو لمولو منم يلا. بفيت. لقيت على يسوع كريستوس كبري هون كذي ولا أجب جبوستي. هاليلويا. يسوع جيتانو. بفيت ككيتشن شكلاوتش ويسهانيجي ودس هالون سير لقال. جايتشلون فايفريت يا رجال مالتنا بزنتين. كان immediately زانوك أنو يتفوزكوت، عن دمو بزيو هرجز النام سلاز أنا لمسكر بيينو هني تدر رجالينا. كبر لقيت على يسوع هون، يمني هذا الرجو، يسوع كريستوس نو كفي على الالتانة شو بجبامتو، زيافر أملاك يبارك، قيت هاي تلال، هاللويا، يسوع كريستوس يبارك. آمين. زيافر أملاك يبارك جو تشون زرقو. لا تأчин سلام يا درج يا وجهها لأن أنت زاري تأمرات يا رجال. آمين. لا بزوج زيت أنا قفنا برا الجوان عندنا قريتش شو كان قان ميازات كلهم كجوال يود كنا برا يجزاير هلونا متو هلتونم نجار خلاه ولا أنستوال كبرون يجزاير يسر لجيتها كفي على للتانة تجبا. آمين آمين آمين. يسوع كريستوس جيتان. آمين. زرق جاتون بيسوس سنبلو. فوسش تأمراتش. آمين. بيسوس سمت أنطوال. آمين. متشت مسكرالش. آمين. لجيزش دكمو متشت مسكرالش. آمين. بس أنا دامي عراتيني توالكوت. بس وسطورش يعني أنتي ليونو تبيالله. آو. ليو مسكرنات عراتينو. سوستيس بس وسطورش سدسورش ذات أنجور ولجي عراتي مالس. يكذابر منفسي نكرش. yes. يزانك أن ملك توسي متى. يزانك أن ملك توسي متى. آه. أي ملك تني متالي. ملك توسي متى. كذي ولا أيش أرقفهم. آه. بس وسطور. بس الدستور بزت أنجور كزولج سنتي كرشال مال سوستي كرينجا أجب جبو سوستونم تمتال
ጌታ ይባረክ እግዚአብሔር ይባረክ ጌታ ኢየሱስ ይባርክሽ ያጨበጨባችሁ ሸኙዋል ተባረክ ሃሌሉያ ስሜ ሰላም ይባላል የመጣሁት ከሃያት አካባቢ ነው በጭንገፋ ዙሪያ ነበር እዚህ የመጣሁት የእግዚአብሔር ሰው ቃል አንድ ቃል ብቻ ነበር የሰጠኝ በዛ ቃል መሰረት ወደኋላም ወደፊትም አላለም አድርጎልኛል ሆኖልኛል አራት ጊዜ ነበር ተመስክሬያለሽ የተዋልኩት ኢየሱስቱር መስክሬ አሁን ስድስተኛ ወሬ ነው እግዚአብሔር አምላክ እዚህ አድርሶኛል እኔን ቀላል አይደለም ብለኔ ይሄ ሶስት ጊዜ ነበር አፖርት ሲያደርገኝ የነበረው እኔን በየሁለት ወር እየቆጠረ ማለት ነው ሁለት ሁለት ወር ላይ ማለት ነው በጣም ከባድ ነው ማለት ለደረሰበት ማለት ነው ባለቤቴ ያለቅስ ነበር ሲያይ እኔ ፓድ በመቀየርበት ሰዓት በየወራቱ ውስጥ ነበር የሚያለቅሰው እሱ ሲያለቅስ እኔም ይሰማኝ ነገር አስቡት እና ያንን ነገር አሳልፎኝ ሁለት ወር አስተቃጥለኝ የነበረችው አልፋ ሰይጣን ተዋርዶ እግዚአብሔር ከብሮ ዛሬ እኔን ያቺ ሁለት ወር አልፋ ስድስት ወር አስቆጥሬያለሁ ለጌታ ለኢየሱስ ክርስቶስ ክብር ከዚህ በላይ አጨብጭቡ እግዚአብሔር አምላክ ስሙ የተባረከ ይሁን እልልታ ያለው ሰው ከዚህ በላይ ለጌታ እልልታ ያምጣ ኢየሱስ ክርስቶስ ጌታ ነው አሜን የመጀመሪያ ጊዜ መስክረሻል አዎ ሶስት ሁለት ወር ጊዜ እየደረሰ ነበር አፖርት የሚያደርገኝ የነበረው ሶስት ወር አልፎ አራተኛ ወር ሪሊዝ 1 ዊክ አንድ ሳምንት ነው የቀረኝ ማለት ነው እግዚአብሔር ስሙ የተባረከ ይሁን ዋው ከዛ ደግሞ ስድስት ወር ላይ ነኝና መስክሪ አዎ አሁን ደግሞ ስድስተኛ ወር አዎ ከዛ 9 መተሽ ከዛ ሁለት ይቀርሻል ማለት ነው አዎ ለጌታ አጨብጭቦ እግዚአብሔር ይባረክ በመጣች ጊዜ ሁሉ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ድንቅ ነገር እየተቀበለች ነው የምትሄደው ለብዙ ጊዜ ሚስከሬጂንግ ያስቸግራት ነበር ከተጸለየ በኋላ እግዚአብሔር ተአምራት ካደረገ በኋላ ሁለተኛ ወር ላይ አቦርት ሁሉ ጊዜ የምታረገው አለፈ አሁን 6 ገባች ገና 9 ትገባለች አሜን ገና ትወልዳለች አሜን ለጌታ ከፍ ያለ ልልታና ጭብጨባ አምጡ ኢየሱስ ክርስቶስ የተባረከ ይሁን ሁለተኛ ደግሞ የዮና አገልጋይ ነውና ምን አለ ማለት እኔ በጌታ ኮንኩ ቅርብ ጊዜ ነው ሁለት አመት ምናምን ነው የሚሆነኝ እና አገልጋዮች ጋር ነው ነበር እሱ ባለቤቴ በጌታ ነው እኔ በጌታ አለ ኦርቶዶክስ ነኝ ቄስ ነው አያቴ ያሳደገኝ በጣም ከባድ ነው እኛ ውስጥ በጌታ መሆንና ያንን ሁሉ ግን ያሳለፈኝ እግዚአብሔር ነው እንደውም አሁን ላይ ማለት ነው የሱ እናት እኔና እሱ ስንጋባ ክር ነበር አንገቴ ላይ ኦርቶዶክስ ነኝ እኔ እሱ እምነቱን አላቀም ሳጋባው አን ማለት አልተነጋገርንም እንደዚህ ከዛ በሷ ሲያስተዋውቀኝ ከናቱ ጋር ምን አለች በሱ ጴንጤ ነው እና እባክሽ ልጄ ኦርቶዶክስ አድርጊልኝ ስለሚወድሽ ብላ በጣም ታስጨንቀኝ ነበር እናቱ ማለት ነው እና ይሄ በጣም እነት በጣም ከባድ ነበር ሳሳልፍ የነበረው ይሄ ሁለት አመት ለኔ በጣም ረጅም አመት ነው ማለት ይችላልው ለም በየቀኑ ስለነበረ ምጨቀጭቀኝ ማለት ነው እና አንድ ቀን ለባለቤቴ ማለት ነው የሆነ መልእክት መጣለት ከሌላ ካገልጋይ እኔ ኦርቶዶክስ ነኝ በዛን ታይምም የመጣለት ምንድነው ሰላም ባረገዘይ ሰዓት ነው በረከት የሚለቀቀው አምስት አመት ከቆይች ሰላም አምስት አመት ይቆያል በረከታችሁ ከወለደች ግን ካረገዘች ግን በዛን ታስ ነበር ይለቀቃል ሲለን የነበረው ያገልጋይ ማለት ነው እውነት እሱም እንዳለው ማለት ነው እንዳረገዝኩ ብዙ ነገር የተለቀቀልን ለሰው ይሰጣል እንጂ እሱ ሰው ለሱ ምንም ነገር አድርጎለት አያውቅም ነበር ይሄን በማለት እስከ 3 ወር በነበርኩበት ሰዓት ከአሜሪካን 15000 ከእንግሊዝ ደግሞ 70000 ተልኮለት ነበር ካንድ እስከ 3 በነበረው ሰዓት አሁን ደግሞ ትላንትና 300000 ብር ነው የገባለት ከማንም ምንም እንላችሁ እነት እግዚአብሔርን ስልጣን ላይ ነበር በነበረበት ሰዓት ለሰው ነው የሚሰጠው ለሰው ነው የሚያደርገው ሻይ ጋብዘው ታቁ ሻይ ማለት ነው ግን አሁን ላይ በቃ ይሄ ልጅ ከተጸነሰ በኋላ እኔ ጾታውን አላቅም በርግጥ ማወቅም አልፈልግም ብያቸዋለሁ እግዚአብሔር ሰርፕራይዝ ያድርገኝ አልትራሳውንድ ሲነሳ ራሱ ማወቅ አልፈልግም ነው ብላቸው ለምን የእግዚአብሔር ቃል ያለበት ልጅ ስለሆነ እሱ ሲሰጠኝ ነው የዛን ሰዓት ነው ከእግዚአብሔር ሰው ጋር ማየው ነው ያልኩት ለምን ለኔ ይሄ በጣም ከባድና ድንቅ ነገር ስለሆነ ማለት ነው ምክንያቱም አስቡት ሁለት ወር ሲደርስ የሶስተኛው እንደውም መንታ ነበር ትዊንስ ነበር አፖርት ያደረገኝ በጣም ከባድ ነበር መውለድ አትችይም
ሴት ልጅ 3 4 ጊዜ አፖርት ካደረጋት የማጻኗ ይላላል ሞድራችሉ ነበር የተባልኩት እና ከ6 ወር እስከ 1 አመት ድረስ ጠብቂ ብለውኝ ሐኪሞች መጣው ቃል ወጣ እዚህ ቤት ሄርኩኝ በቃ ጸነስኩ ሆነ ማለት ነው እና ለዩነቱ ምንድነው ያኔ ምስክርነት 4 ጊዜ ነው 3 ወር 6 9 እና ወልጄ ነው ሁለቴ መስክር ያለው ሁለቴ ቀረኛል የመጀመሪያው ነገር እግዚአብሔር አምላክ ዘራቸውን የሚተኩበት ማጸነን ፍሬ ሲባርክ ነው እግዚአብሔር ደግሞ ከተአምራቶች በላይ እሱን አሳይቷታ ጆቻችሁን ዘርጉና እግዚአብሔር አምላክ ብሎ አሜን አሳይቶሻል አሜን ከዚህ የሚበልጥ ነገር አሜን ገና ይሆናል አሜን በኢየሱስ ስም አሜን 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 እግዚአብሔርን አመስግኑ እልልታ ጭብጨባ ይሰጣችሁ ሸኙዋት ጌታችን ተባረክልኝ ጌታችን ኢየሱስ ይባርክሽ ስሜ ሰላም ይባላል የመጣሁት ከሃያት አካባቢ ነው እግዚአብሔር እንግዲህ የመጨረሻው ሰዓት ደርሶ 9ኛው ወር ይደርሶ መጥቻለሁ እግዚአብሔርን አመስግኑልኝ ከዚህ በፊት እንደምታውቁት ያልሰማችሁ ካላችሁ ማለት ነው እግዚአብሔር ባሪያ በዚች መድረክ ላይ ሲናገር 4 ጊዜ ነበር እኔ ምስክርነት የተባለው ምስክርነቶቼ ሶስቱም አልፈው ይሄው አራተኛ ላይ ደርሻለሁ እግዚአብሔር ይባርክ ይሁን ሶስት ወር ላይ መተሽት መስክሪያለሽ ከዛ 6 ወር ላይ መተሽት መስክሪያለሽ ከዛ 9 ወር ላይ መተሽት መስክሪያለሽ አሜን አብረን እንከታተላለን ብለን ነበር ምስክርነቱን እንሰማለን ብለን ነበር እግዚአብሔር በድንቅ ሁኔታ የማጸን ፍሬ ከሰጣት በኋላ ዛሬ መታለች እንደገና አጨብጭቡ ለጌታ እግዚአብሔር ይባረክ በእውነት እኔ በጣም ብዙ ነገር ነው በዚህ ልጅ ከተጸነሰ በኋላ ብዙ በረከቶችን ያየሁት እንደምታውቁት አሁን በጀት መዝጊያ ነው ሰኔ ላይና በተጨነቅንበት ሰዓት አንኖይቲንግ እና ቲሸርት ወስዶ ነበር ባለቤቴ ከዚህ ቤት መጥቶ በቃ ዝም ብለን ጸሎት ቤት ውስጥ እንጸልያለን እኔ ሳረግዝ በቃ ተንበርከክ የሚለኝ ነገር አለ ስራው ይመጥቼ ደክሞኛል አልጋ ላይ ወይ ሶፋ ላይ በመቀመጥ ሰዓት ግን አላቅም የሆነ ነገር ነው ውስጤ የሚያቃጭለው ተንበርከክ የሚል ነገር ማለት ነው እዚህ ቤት ከመጣው በኋላ ነው ይሄ ነገር የሆነው ለምን ሙላት ነው ይሄ ራሱ ለየት ያለ ነገር ነው በህይወቴ የሆነው ቀልድ እንዳይመስላችሁ በእውነት በቃ የሆነ ነገር የመለየት ነገር እግዚአብሔር አድርጓል በእኔ ላይ የምናገረው ነገር ለባለቤቴ ይሄ ይሆናል ስለው ራሱ ይሆናል እውነት ነው የምላችሁ እግዚአብሔርን በቃ ያየሁት ነገር ነው በህይወቴ ላይና ችግር የለውም አትጨናነቅ ምናምን ብየውስ ያላሰብናቸው ያልጠበቅናቸው ሰዎች 880 ሺህ ብር ከውጭ ሀገር ተላከልን ያለምንም ጭንቀት ያሰኔው ነጋዴ ነው እሱ በዚህ ወቅት አቃላችሁ ስራ በጣም ቀዝቅዟል ታናስብ በቃ እግዚአብሔር አዘጋጀው ሁሉ ነገር ሆነልን ከዚህ ውጪ ማለት ነው ለኔ ግን ዋናዬ ልጄ ነው ዋናው ማለት ነው ሃሌሉያ ለምን በሁለት ወር የደረሰ ጭንገፋ ነበር ሲገጥመኝ የነበረው 3 ጊዜ ጭንገፋ ገጥሞኛል መውለድ አትችም ከዚህ በኋላ ለ6 ወር መድኃኒት ወስደሽ ከአመት በኋላ ነው ማርገዝ ምችው ተባልኩ እዚች ቤት ረገጥኩኝ እጅ ህመም ነበረብኝ ውጪ ድረስ ሄጄ ታክሜ ከዚህ በፊት መስክር ያለው አልሰማችሁ ካላችሁ ነው የምነግራችሁ እሺ ይሄን ውጪ ድረስ ሄጃለሁ እጄ ታምሜ ታይቻለሁ ስልኬላ አለ እሺ ማሳይ ይችላልው ግን ቅድሜ በጣም ተንቀጥቅጫለሁ ወይን ቁጭ ብዬ እዛ በፊት መጣ እንደው ተነሻለች እሺ ከዛ በኋላ ጠፍ አሁን አያመኝም እጄን ተፈወስኩ የእግዚአብሔር ሰው የጸለይ በነበረበት ሰዓት ዝማሬ ሲዘመር ተነሳው ዘለልኩ እጄ ተንቀሳቀሰ ማለት ነው ይሄኛው እጄ ነበር ሲያመኝ የነበረው እንደገና ደግሞ 3 ወር ላይ ምስክርነት አለሽ 3 ወር አልፎ 4ኛ ወር ሊዝ 1 ዊክ 1 ሳምንት ነው የቀረኝ ማለት ነው እግዚአብሔር ስሜ ተባረከ ይሁን ዋው 6 ወር 9 ወር ተባለ ስለዚህ 6ኛ ወር ነው እግዚአብሔር አምላክ እዚ አድርሶኛል ለኔ ሁሉ ተሳክቶልኛል እግዚአብሔር ይመስገን ለጌታ ለኢየሱስ ክርስቶስ ከፍ ያለ እልልታ ጭብጨባ ሃሌሉያ አሜን አሜን የቀረሽ አንድ ምስክርነት ነው ያ ከወለድሽ በኋላ
هونوال آمين ليلا نغير يلم اكو جيتا اسمو يبارك آمين اسكاهون ياسالفش جيتا آمين اهون دغمو اقفش تمچالش آمين اغزابير يبارك لجيتا عللتا چبچبا امطو حلاچو يسوع كريستوس جيتا نو هاليلويا زرگوجوچاچون هونول لشال بلوات آمين اغزابير بلو አይጥልምና አሜን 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 ያጨበጨባችሁ ሸኙዋት ጌታ ይስባርክሽ ልጅሽን ይዘሽ ደግሞ መተሽት መሰከረ ያለሽ